ሰላም ጤና ይስጥልኝ እንደምን አላችሁልን? ዛሬ ደግሞ ይዤ የቀረብኩላችሁ ፓስታ በአትክልት እኔ እንዴት እንደምሰራው አሳያችኋለሁ ማለት ነው። እዚህ ጋር ውሃ እያሞኩ ነው። ለፓስታ መቀቀያ ትንሽ ጨውና ዘይት እጨምራለሁ። ዘይቱ ያው ፓስታው እንዳያያዝብኝ ይረዳኛል ማለት ነው። ከዛም እዚህ ጋር ከጎኑ ሽንኩርት ከትፌ ያው እያበሰልኩ ነው ማለት ነው። ከዛም እዚህ ጋር ግብአቶች የሚሆኑኝ ዝኩኒ እና ጥቅል ጎመን፣ ቃሪያ፣ ባሮ ሽንኩርትና ይሄ ብሮኮሊ እና ካሮት አዘጋጅቻለሁ። እሱን ከታትፋለሁ ማለት ነው። ፓስታ እኔ ቁጥር አንዱን ነው የምወደው። በጣም ደስ የሚል ጣዕም አለው። ቁጥር አንዱን ሪኮመንድ አደርጋቸዋለሁ። ደስ የሚል በቃ ጣፍጦን እንድንበላ ይጋብዘናል ማለት ነው። በጣም ስስ ነው፣ ብዙ መብሰል አይፈልግም። 3 ደቂቃ ብቻ ነው ከፈላ በኋላ ውሃው 3 ደቂቃ ብቻ ነው የምናቆየው ማለት ነው። ከዛ በላይ ካረግነው ቡክት ስለሚልብን ደስ አይልም። ዘይት ጨምራለሁ። ዘይት ጨምሬ አቁላለዋለሁ በደንብ። በላዩ ላይ ባሮ ሽንኩርት ከታለው ከሽንኩርቱ ጋር ትንሽዬ እርድ መጨመር ነበረብኝ፣ ረስቼው ነው ቤተሰቦች። ትንሽዬ ከለሩ እንዲያምርልን እርድ ጨምራለሁ። እዚህ ጋር ቤተሰቦች ካሜራውን የከፈትኩት መስሎኝ ነበረ፣ ሳልከፍተው አልቀረጸልኝም። ያው ባሮ ሽንኩርት ካስገባ በኋላ የከተፍኩትን ካሮት መጀመሪያ ከትቼ ትንሽ ካቁላላ በኋላ ከዛ ዝኩኒውን አድርጌዋለሁ በላዩ ላይ እና እሱን አቁላልቼ አሁን እዚህ ጋር ጥቅል ጎመን እየከተፍኩ ነው ማለት ነው። ጥቅል ጎመን አሁን በቀጫጭኑ አድርጌ የከተፍኩትን ጥቅል ጎመን ጨምራለሁ ማለት ነው። ቁንዶ በርበሬ ቤተሰቦች ቁንዶ በርበሬና ጨው ካለው እዚህ ጋር የኔ ልጅ በአትክልት አትበላልኝምና ትንሽዬ ከጎኑ በአንድ እንጨት ምንድነው የሆነ የሚባል ተረት አለና የቲማቲም ሶስ ይሰራላትና በፓስታ ማለት ነው። ቲማቲም ሶስ በትንሹ ሽንኩርትና ነጭ ሽንኩርት አድርጌበታለሁ። አቁላልቼ ለሷ ደግሞ ከጎን በቲማቲም ሶስ እሰራለሁ ማለት ነው። እዚህ ጋር ብሮኮሊ ያለኝ ብሮኮሊ ጨምራለሁ።
እዚህ ጋር ዘይት ጨምራለሁ። ሽንኩርት ያቁላላው ነው ለቲማቲም ሶስ የሚሆነው። ከዛ ከተፈጨውን ቲማቲም ጨምራለሁ። የቀቀልኩትን ፓስታ ቀላቅለዋለሁ ማለት ነው። የምፈልገውን ያህል ቀንሼ ይሄው ቤተሰቦች በዚህ መልኩ ሰርቼ ጨርሻለሁ። አሁን ለምግብነት ተዘጋጅቷል ማለት ነው። እዚህ ጋር ደግሞ የቲማቲም ሶስ በትንሹ እየሰራው ነው ብያችኋለሁ። እንደምታዩት ኦሪጋኖ ቆንጆ ነው ለፓስታ ሶስ። ኦሪጋኖ ጨምራለሁ። ይሄ ሽንኩርትና ትንሽዬ ነጭ ሽንኩርት ከዛ ትንሽዬ ቲማቲም ከትፌ ያው በትንሹ ስላዘጋጀው ለአንድ ሰው ያህል ማለት ነው። ከዛ ይሄ ቶማት ፒውሪ እሱን ትንሽ ጨምሬያለሁ ቀይ እንዲያደርግልኝ ከለሩ። ከዛ ኦሪጋኖ እና ጨው ጨምራለሁ። ከዛ የጨውን መጠን ቀምሼ ያው የቀቀልኩትን ፓስታ አርጌ እቀላቅለዋለሁ ማለት ነው። እቺ ለአንድ ሰው ምግብ ትሆነኛለች። በጣም ይጣፍጣል በእውነት ያሚ። አሁን የቲማቲም ሶስ ተሰርቶ አልቋል። ፓስታውን ቀላቅላለሁ ማለት ነው። እዚህ ጋር ይሄው እንግዲህ የተወደዳችሁ የፓስታ ባትክልት እንደዚህ አርጌ በሚያምር ሁኔታ በሚጣፍጥ መልኩ ሰርቸዋለሁ ማለት ነው። እዚህ ጋር ያልኳችሁን የቲማቲም ሶስ ከጎን ለልጄ እራት የሚሆን ሰርቼ ጨርሻለሁ ማለት ነው። ያው ፓስታ በቲማቲምም በስጋም ባትክልትም በሁሉም አይነት ለመስራት የሚመች ምግብ ነው። ሁላችሁም ያው እንደ አንድ የምግብ አይነት በተለይ በጾም ሰዓት እንደዚህ አድርገን መመገብ እንችላለን ማለት ነው። ሰላማችሁ ብዝት ይበልልኝ። በጣም አመሰግናለሁ አብራችሁኝ ስለነበራችሁ፣ አብራችሁኝም ስለምትሆኑ ላይክ፣ ሼር፣ ሰብስክራይብ ስለምታደርጉኝ በጣም አመሰግናለሁ። መልካም ሁሉ ይግጠማችሁ። ሰላም ሁኑልኝ። ቻው ባባይ